አደርገዋለሁ ራሱ ብሏልና መመለስ ይባለው ነገር የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የመስራች የተዘጋው ነገር ይሻራል ዛሬ። ርስ መያዝ ለምትፈልጉ ሰዎች የእምነት ቅባት ብላችሁ መያዝ ትችላላችሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ሉቃስ ምዕራፍ 17 ላይ በጣም የሚደንቅ ቃል ብዙዎቻችን ሁልጊዜ የምናነበው ነገር ግን ልናስተውል የሚገባ አንድ ቃል ሉቃስ ምዕራፍ 17 ቁጥር 5 ላይ ሐዋርያትም ስሙኝ በደም ሐዋርያትም እምነት ጨምርልን አሉት ይላል። እስቲ አንድ ሰው ጮሆ ሐዋርያትም ይበል እምነት ጨምርልን አሉት አሉ። ምን አሉት? እምነት ምን አርግልን? ማንን ነው የጠየቁት? ኢየሱስ ክርስቶስን ነው። ምን አሉት? እምነት ጨምርልን አሉት። ማናቸው ጠያቂዎቹ? ሐዋርያቶች the apostles ትልቅ ደረጃ ያላቸው ከጌታ ጋር አገልግሎትን እንዲያገለግሉ ኢየሱስ ክርስቶስ የመረጣቸው ናቸው። እና ጥያቄያቸው በጣም የሚገርም ነው። ምንድነው ብትሉኝ እምነት እንደሚያስፈልጋቸው አውቀው ነበርና እምነት ጨምርልን አሉት ይላል። የእግዚአብሔርን ቃል በዛ ጋር ስታነቡ ቁጥር 6 ላይ እንደዚህ አላቸው ጌታ ኢየሱስ ክርስቶስ። አሁን ሁላችንም እንደሚገባን ጨምርልን ከሆነ ወይ እጨምራለሁ ነው ወይ ደግሞ አልጨምርም ነው። ከዚህ ሌላው መልስ የለም። ወይ ይሆናል ወይ አይሆንም። ጌታ ኢየሱስ ክርስቶስ ግን እጨምራለሁም አላለም አልጨምርምም አላለም። ቁጥር 6 ላይ እንደዚህ ጌታም የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ ተነቅለ ወደ ባህር ተተከል ብትሉት ታዘዛችሁ ነበር። ጌታ ኢየሱስ ክርስቶስ ምን አረገው? እጨምራለሁም አላለም አልጨምርምም አላለም። ቢኖራችሁ አለና መሃል ላይ አስቀመጣቸው። በሌላ አባባል ጨምርልን ሲሉት እሱ ምን ይያላቸው ነው? የላችሁም ይያላቸው ነው። ጨምርልን የሚለውን ጥያቄ የሚጠይቀው ትንሽ ያለው ሰው ሌላ እንዲጨመርለት ሲፈልግ ነው። ስለዚህ እናንተ ጥያቄያችሁን አስተካክሉ የሚል እንድምታ ያለው ነገር የነገራቸው ይመስለኛል። ስለዚህ ጨምርልን ሳይሆን ስጠን ነው የሚባለው ብሎ አስተካከላቸው። ምክንያቱም እናንተ ሊኖራችሁ የሚገባው እምነት እንደምታስቡት የምታስቡትን ይሁን እንጂ የሙስታርድ ሲድ ወይም የሰናፍጭ ቅንጣት እንደዚህ ባሳያችሁ ማየት ይችላል ሰው እዚህ ውስጥ? እሷን የምታክል ቢኖራችሁ ይሄንን ሾላ ተነቀል ከዛስ በባህር ላይ ተተከል ብትሉት ሁለት ታምራት ታረጉ ነበር። አንደኛው ሾላውን መንቀል ነው። ሁለተኛው መሬት ላይ ሳይሆን ባህር ላይ ተተከል ብትሉት በዚች ሰናፍጭ ቅንጣት በመታከል እምነት ይሆንላችሁ ነበር። ስለዚህ ጥያቄያችሁ ጨምርልን ሳይሆን ስጠን ነው የሚባለው ብሎ አስተካከላቸው። ዛሬ ላንድ ሰው እናገራለሁ እምነት እንዳላችሁም ይመስላችሁ ነገር ግን አንድ ነገር ላይ ስትጸልዩ መልስ ለማግኘት ወይ ለመንቀል ወይ ለመስበር አቅም ያጣችሁ የምስራች አሜን አሜናቸው ዚር የምስራች ወንድሞቼ እግዚአብሔር አምላክ ዛሬ ወፍራም ቅባት የእምነት ቅባት በእናንተ ላይ አሁን ያደርጋ። አንድ ሰው አሜን አላለም? አያ አንድ ይሄንን የሚያክል ሾላ በነገራችን ላይ ከብዙዎቹ ተክሎች የመጀመሪያው ተክል ነው። 400 አመት 500 አመት ለመኖር ረጅም እድሜ ማስቆጠር ይችላል። ይህንን ግን 400 አመት እና 500 አመት የሚያስቆጥር ሾላ ተነቀል ስትሉት ይነቀላል። ከዛስ ሄዶ ደግሞ በባህር ላይ ተተከል ስትሉት ይተከላል። በምን የሚያክል እምነት ሲባል እኔን የሚያክል እምነት ወይም የኔን ቁመት የሚያክል ወይም የኔን እጅ የሚያክል ወይም ደግሞ የኔን ጣት የኔን መዳፍ የሚያክል ወይም ደግሞ ጥፍሬን የሚያክል ምን አናላል የሰናፍጭ
ቅንጣት አያችሁ ሾላውን ለመንቀል ትላልቅ ተራራዎችን ከፊታችሁ ላይ ለማንሳት የሚያስፈልገው በኔ ቁመት ልክ የሚሆን እምነት ሳይሆን የሰናፍጭ ቅንጣት ዛሬ ምንም ይሁን ምን በዚህ ጋር ያለ ሰው አንድ ሰው ይታየኛል የእግዚአብሔር መለኮታዊ ቅባት በእምነት ኃይል በላያችሁ ላይ ይቀመጣል ያን ጊዜ እግዚአብሔር አምላክ ተራራችሁን ትነቅላላችሁ ይለኛል ያን ጊዜ እግዚአብሔር አምላክ ሾላውን ትነቅሉታላችሁ አንድ ሰው ጮሆ የእምነት ቅባት ይበልስ ዛሬ የምን ቅባት ትፈልጋላችሁ ኦኬ ይህ ቴክኖሎጂ መንፈሳዊ ዓለም ላይ ብቻ ነው ያለው አሁን ይዛችሁ የመጣችሁትን ጥያቄ ወደ ፈለጋችሁበት አቅጣጫ ላይ አገላብጡት ምንም አርጉበት ምንም ጨምሩበት የእምነት ኃይል ወይም ቅባት እናንተ ውስጥ ከሌለ ነገሩ እንደነበረ ይቀጥላል ዛሬ ግን ይሼ አልመለስም እግዚአብሔር በሚሰጠኝ መለኮታዊ ቅባት እላይ ላይ ያለውን ነገር እሰብራለሁ አነሳለሁ እገለብጣለሁ የሚል ሰው ብድግ ብሎ የእምነት ቅባት ይበል ማንንም ይፈልግ ሰው እግዚአብሔር እየተናገረኝ ነው ያው እግዚአብሔር ልብን ያያል ማንንም ይፈልግ ሰው ማንንም ይፈልገው ሰው አየ ይሄንን የምትፈልገው ለኔ ብለህ አይደለም ለራስሽ ብለሽ ነው አልነሳ ያለውን ታነሻለሽ አልሰበር ያለውን ትሰብሪያለሽ አልገለበጥ ያለውን ትገለብጫለሽ አልሄድ ያለውን ታባሪያለሽ አልሄድ አልነሳ ያለውን ታነሻለሽ መቼ ይሄ የእምነት ቅባት ላይሽ ላይ ሲመጣ ባዶ ሰው ነኝ የሚል ሰው እፈልጋለሁ የሚል አንድ ሰው ይጮህና ቀባኝ ይበል በዚህ ቅባት ቻቹን አንሱ አባት ሆይ በሉ ዛሬ ጸልያለሁ አንተ በምትሰጠኝ በዚህ ቅባት ተራራዬን አሁኑኑ አነሳዋለሁ አይሰማም አይሰማም ተራራዬን በሉ አነሳዋለሁ ጥያቄዬን በሉ እሰብረዋለሁ አያችሁ በመንፈስ ዓለም ላይ ያላችሁ የእምነት ውፍረት የቅባት ኃይል ከፍ ካላለ አጋንንቱን ውጣ ስትሉት ያቃልሱ አለው ታታታ አርጎ ሲያይሽ በባዶ ነው ምጮህው ዝም ይላል ውጣ ስትለው ያልከውን ቃል የሚታዘዘው ውስጥ ያለው የቅባት ኃይል ወይም የእምነት ቅባት ነው ያንን ጋኔን የሚያነቃንቀው ዛሬ ንግድሽ ላይ ትዳር ላይ እንጀራህ ላይ ገንዘብ ላይ ኢኮኖሚ ላይ ብር ላይ ያለውን ጋኔን የምትሰብርበት የእምነት ቅባት በኢየሱስ ስም እላይህ ላይ ይቀመጣል በጌታ በኢየሱስ ስም እላይሽ ላይ ይቀመጣል አልኩሽ ዘርጉጆቻችሁን ዛሬ በሎ ጠላቶቼን የምገለብጥበት ይሄ ቅባት በሎ በላይ ላይ አሁን ይመጣል በሉ ይሄ የእምነት ቅባት ይሄ የእምነት ቅባት አንዳንዱ ሰው አምናለሁ የሚለው ድርቅናውን ድርቅና ማለት ያልተገባህን ነገር ለመውሰድ የምታሳየው ጽናት ነው አንዳንድ ጊዜ በድርቅና አይሆንም እምነት መንፈሳዊ ነው ድርቅና አይደለም ይሆንልኛል ኦኬ ዛሬ የምለውን ነገር ከሰማችሁ ያው እግዚአብሔር ምስክር ያው የትኛውንም ተራራ እንደዚህ አልነቀነቀ ያለውን አንድ ሰው ልጅ ዞር ያርገዋል ያዘ እዚህ ጫደ በጌታ በኢየሱስ ክርስቶስም አንድ ሰው ተራራውን ዞር የሚያርግበት አሜናችሁ ግን ልክ አይደለም ዛሬ ይሄን አሜን አላቀውም ተራራህን ፊት ያለው እና ያልኩት ተራራሽን ዞር የምታረግበት የእግዚአብሔር ቅባት አፈሽ ላይ ይቀመጣል ይያልኩ ነው ጌታ ሆይ በሉ እምነት ስጠኝ በሉ የእምነት ቅባት ስጠኝ በሉ
የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አንድ ሰው ዛሬ በዚህ ቅባት ሲወጣ ያለው በዚህ ክብር ሲገለጥ ያለው ነው ያለው። ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ። አንዳንድ ጥራዝ ነጠቅ የሆኑትን ነገሮች በመስማት ብዙ ሰዎች አንዳንድ ምነቶች በኮንፌሽን እና በክሌሚንግ አንዳንድ የራሳችን ያሉን ጉዳዮችን የራሳችን ማድረግ የሚል ትምህርት ሰምተዋል። ግን መሰረቱ ሐሳቡ ትክክል ቢሆንም ነገሮችን ወደ ራሳችን የምናረግባቸው እውነቶች ግን የተዛነፉ ይመስለኛል። ስለዚህ ሰዎችን ይሄንን አስተምሮዋቸው በድርቅና ሞክረው ምንም ያልሆነላቸው እስከዛሬ ድረስ አንድ ኢንች ህይወታቸው ያልተቀየራል። እምነትና ድርቅና ይለያያል ብሉት አጠገባቸው ያለውስ። ለምሳሌ ድርቅና ማለት ይሄ ያንተ አይደለም ትይዘውና አለቅም ተላ ለምን እፈልጋለሁ እንዴ ያንተ አይደለም እፈልጋለሁ ሰውዮ ምን አለ ይላል ምን አለ ይባላል ያው ደረቀ ይባላል አማርኛው እንዳይከብዳችሁ በቃ የኔ ነው ብሉ አሳቡ ትንሽ ከእምነት ጋር ስለሚምታታ ነው ዛሬ ድርቅናን እናስወጣና ሰማያዊ ሆነውን እምነት አራ አንድ ሰው አሜን አላለም ግን ዛሬ ሰማያዊ ሆነውን እምነት ይዛለው በሉ ድርቅናው ግን በሉ ዛሬ ይቆማል ሰው በድርቅናና በእምነት መካከለ ያለው ልዩነት ስላልገባው ድርቅ ብሎ ሲናገር ያመነ ይመስለዋል በጋሃዱ ዓለም ጉዳዩ ሲታይና ሲፈተሽ ግን ምንም ስለማይቀበል ይሄ ነገር አይሰራም አአ ስላላመንክ ነው እንጂ ነገሩ ይሰራል አሁን ሁለቱን እንበትናቸዋለን ስለዚህ እንደዚህ ብያስተብራለሁ 3 7 ነገሮችን እናገራለሁ ግን ዛሬ 3ቷን ነገር ብቻ ነግራቸዋለሁ 3 ዋና ዋና መጽሐፍ ቅዱሳዊ የሆነ እምነት ወይም መንፈስ ዓለም ላይ ያለ እምነት ድርቅና አላልኩም እምነት አሳያቸዋለሁ ልክሱን ሲጨርሱ እንደዚህ ብለ የራስን ነገር ይሰማል አንድ ሰው ዛጋ አረ የሚያምን ሰው ጮሆ አሜን ይበል ዛሬ በሉ እስቲ ከእግዚአብሔር ቃል ሰምቼ አምናለሁ ምንድነው ብትሉኝ እግዚአብሔር አምላክ መጽሐፍ ቅዱሳዊም የእግዚአብሔርን ቃል መሰረት ያረገ እምነት እንድናምን እንጂ በስጋዊ ድርቅና እንድንገለጥ አይፈልግም። ብዙ ሰዎች በስጋ ድርቅና ተገልጠው ምንም አልተቀበሉም። በሽታውም አለ፣ ችግሩም አለ፣ ተራራውም አለ፣ ሁኔታውም አለ። ለምን? የስጋ ድርቅና ወይም በስጋ ነው ዝም ብለው የሚናገሩት እንጂ በእምነት ዓለም ውስጥ የሉም። እግዚአብሔር ግን መጽሐፍ ቅዱሳዊ የሆነ የእምነት ቅባት ዛሬ በኢየሱስ ስም ለእያንዳንዳችሁ አዘጋጅቷል። አንድ ሰው ጮሆ አሜን ይበል። ይሄ መጽሐፍ ቅዱሳዊ ወይም በመንፈስ ዓለም ያለ ቅባት ወይም የእምነት ቅባት ቁልፍ ምንድን ነው? አንደኛ ብርሃን ወይም እውቀት ነው። አንደኛ ምንድን ነው? መጽሐፍ ቅዱስ ብዙ ስለ ብርሃን ይናገራል። አንዳንድ ሰዎችም አይኖቼን ክፈት ይላሉ። ምንድን ነው አይኔን ክፈት ማለት? ጉዳዩ ስላልተብራራ የተጨፈነ አይን የመገለጥ ያህል አድርገው ያስባሉ። አይን ተከፈተ ማለት ስለ ጉዳዩ የሆነ እውቀት እንዲኖረ ኖረ ማለት ነው እንጂ የተጨፈነ ተገለጠ ማለት አይደለም። አይኔን ክፈት ማለት ስለ ተሰወረው ነገር ያለ እውቀት ይጨምር በኔ ላይ፣ ስለማይታወቀው ጉዳይ ስለማይታወቀው ሰው የሆነ መረጃ የሚሰጥ ከሆነ አይን ተከፍቷል ይባላል በተለምዶ። ነገሩ ግን ምንድነው? ስለ ሰውየው እውቀት ነው አንተ ውስጥ የመጣው። ያንን ብርሃን ነው መከፈት የምንለው። እግዚአብሔር አምላክ ይህንን መጽሐፍ ቅዱሳዊ የሆነ እምነት ለመያዝ የመጀመሪያው ቁልፍ ብርሃን ወይም እውቀት ነው። አንድ ሰው ጮሆ ዛሬ ይበራልኛል ይበል። አንድ ሰው ጮሆ ይበራልኛል ይበል። ጮና ይበራልኛል ይበል። መጽሐፍ ቅዱስ ህግ ለእግሬ መብራት ለመንገዴም ብርሃን ሆነ ይችላል። በሌላው አማርኛ ያንተ ቃል the word of god your word god ያንተ ቃል ለመንገዴ ብርሃን
ለግሬስ መብራት ሆነችልኝ። ስለምን ይያወራ ነው? ዳዊት ይሄን ሲናገር ስለ እግዚአብሔር መለኮታዊ ቃል ይያወራ ነው። ቃሉ ለኔ ብርሃን ነው። የተሰወረውን ነገር ለማወቅ ወደሚችል ዓለም ያስገባኛል። ያንን የገባህበትን ዕውቀትና አንደርስታንዲንግ ወይም መረዳት ነው ወደ እምነት እንድትቀይረው የሚፈልገው እንጂ ስጋ ዓለም ላይ ያለውን ድርቅና አይደለም። አንድ ሰው ለማመን የተዘጋጀ ነገር በውስጡ አለ ማለት በእግዚአብሔር ቃል ላይ ለምሳሌ በፋይናንስ አቅጣጫ ላይ አምናለሁ የሚል ሰው ዝም ብሎ አምናለሁ በቴክ ምንድነው ይባረካል ፋይናንስ ይለቀቃል ከማለት ውጪ እግዚአብሔር በፋይናንስ ወይም በገንዘብ አቅጣጫ ላይ ሊለቅልህ ሲፈልግ የነገረ የኪዳን ቃል ምን አለ ውስጥ መጀመሪያ ሚገባህ ነገር አለ እግዚአብሔር ስለዚህ ዓለም ሀብት ስለዚህ ዓለም ብልጽግና ስለ ኢኮኖሚ ምን ብሏል በዚህ ቃል ላይ ይህንን ቃል ስትረዳ ብርሃን ውስጥ ገባ። ያንን ቃል መሰረት አድርገህ ነው አምናለሁ የምትለው እንጂ ዝም ብለህ አይንን ጨፍነህ አይደለም የምትለው። ይህ መጽሐፍ ቅዱሳዊ እምነት የሌለው ሰው ከእግዚአብሔር ምንም አይቀበልም። ለምሳሌ እግዚአብሔር ስለ ገንዘብ እንደዚህ ብሏል፣ ገንዘብ የዚህ ዓለም ነው፣ ገንዘብ የጨለማ ነው አላለም። ብሩም ወርቁም የኔ ነው አላለም። ይሄ ቃል የት ነው ያለው? የት ነው ያለው? ስለዚህ ገና ስለ ፋይናንስ ብሌሲንግ ስታስብ የሀብቱ ምንጭ ማንጋ ነው ያለው እግዚአብሔር ኪዳን የተናገረው ቃል የት ነው ብለ ካላወቅ እሱ ወደ ውስጥ ካልገባ ምኑን ታምነዋለህ? አይ ዝም ብሎ ፉከራ አይሆንም ምን ለዚህ ነው። አሁንም ስለ ፈውስ ከሆነ የምትጠይቀው ስለምትፈወስበት ፈውስ እርግጠኛ የሚያረጋችሁ እግዚአብሔር ስላንተ ጤንነት የገባል ኪዳን በመጽሐፍ ውስጥ ምንድን ነው የሚለው? ያ ውስጥህ አለ ወይ? ያ ውስጥሽ አለ ወይ? እሱን ነው እምነት የምትይው እንጂ በባዶ እፈወሳለሁ አይደለም። ለምሳሌ ኤርሚያስ ላይ ምን ብሏል? እኔ ጤናህን እመልስልሃለሁ ብሏል። ይሄ የእግዚአብሔር ስለ ጤናችን ስለ አማኞች ጤና የገባው ኪዳን። ይህንን ስታቅ ነው የምታምነው። ይህን ስታምን ነው ፈውስን የምትቀበለው። አየህ፣ እምነትህን የሚያቆም ወይም ለእምነት የሚሆን ግብአት ብርሃን ካልበራልህ፣ ብርሃን ስልህ ቃሉ ካልበራልህ የቱን ታምነዋለህ? ዛሬ እጆቻችሁን አንሱ። እግዚአብሔር ስለ ጤንነትሽ ብሏል። ምን አለ? እኔ ጤናህን እመልሳለሁ። ጤናችሁ የተወሰደ አለ እዚህ ውስጥ? የሌለ አለ እዚህ ውስጥ? አንድ ሰው አሜን ይበለኝ። ጤናችሁ የተወሰደባችሁ እግዚአብሔር የገባላችሁ ኪዳን ያንን ቃል እመነው። የእምነት ቅባት በኢየሱስ ስም ላያችሁ ላይ ይመጣል እያልኩ ነው። አያችሁ፣ አንድም አይነት ቻሌንጅ በህይወታችሁ ላይ ሲመጣ ከእግዚአብሔር ቃል ነው የምትናገሩት። ኢየሱስ እንዳደረገው ኢየሱስ ክርስቶስ በገባበት ሁሉ በርቶለት ነበርና የቃሉ ብርሃን በርሱ ነበርና በእምነት የተሞላ ነበርና ተብሎ ተጽፏል ይል ነበር። እናንተ አንድ ጥያቄ ብትጠየቁ ተብሎ ተጽፏል የምትሉበት አጀንዳ ውስጥ ከሌላችሁ የምትቀበሉት ነገር የለም። እጆቻችሁን አንሱ። መጽሐፍ ቅዱሳዊ እምነት፣ የእግዚአብሔር መንፈስ ያለበት እምነት፣ የተቀባ እምነት የሚፈልግ ሰው እጆቹን ያንሳ። በኢየሱስ ክርስቶስም ይሄ ቅባት ላያችሁ ላይ ይመጣል ዛሬ። አንድ ሰው ጮሆ እቀባለሁ ይበል። በዚህ አሜን አሜን አሜን። እግዚአብሔር አምላክ ሚዲያምን ጠላቶችህን እንደ አንድ ሰው አድርጌ ሰጣለሁ ብሏል። ለምሳሌ ጌዲዮንም ብሎታል። ጌዲዮን ጠላቶቼ ይመታሉ ብሎ ከመፎከሩ በፊት እግዚአብሔር የነገረውን ኪዳን መያዝ አለበት። ምን አለው እግዚአብሔር? ሚዲያምን እንደ አንድ ሰው አርገህ ትመታለህ፣ ስለዚህ በጠላቶች ላይ ትገዛለህ የሚለውን ቃል ያምነዋል። ያንን ነው እግዚአብሔር አምላክ አመንክ ብሎ የሚተረጉምልህ። ጠላት የከበባችሁ ሰዎች ኪዳን አላችሁ። በጠላት የተያዛችሁ ሰዎች ኪዳን አላችሁ። በጠላት የተያዛችሁ ሰዎች የተገደባችሁ ኪዳን አላችሁ። በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር በገባው በዚህ ኪዳን ዛሬ የእምነት ቅባት በላያችሁ ላይ ይመጣል። አንድ ሰው አሜን አላለም? አንድ ሰው አሜን አላለም? አንድ ሰው አሜን አላለም? አያችሁ፣ እምነታችሁ የሚተረጎምበትን መንገድ ስለማታውቁት
ወይም እንዴት እንደሚሆን ስለማታቁት አመኛ ነበር የታል በምን ላይ ነው ያመንከው ምን ብሎ የትኛውን የእግዚአብሔርን መለኮታዊ ያፉን ቃል ነው ያመንከው ስለምትጠይቀው ጥያቄ ወይም ስለምትፈልጊው ነገር የበራልሽን አንድ በዛ ጉዳይ ላይ አንድ ቃል የማታቅ ወይም በዛ ጉዳይ ላይ ኪዳን ያለውን የእግዚአብሔርን ኪዳን አንድ ማታቅ ሆነ ለማመን ተቸግራል ያንን ድርቅና እንለዋል በድርቅና ሳይሆን እግዚአብሔር በቃሉ ላይ ባለ ሐሳብና ኃይል እምነት ይስማሃል አሜን ይስማሻል አሜን ጆቻችሁን አንሱና ከዛሬ ጀምሮ በሉ የቃሉ ብርሃን ለኔ ይበራል በሉ እግዚአብሔር አምላክ እለትለት በዚህ እምነት ያሳድገኛል እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው የሚለው ለዚህ ነው ያንን የእምነት ኃይል ለመቀበል የሚፈልግ ሰው በብዙ ጉዳዮች ላይ መሰረት ያደርገውን ያንን ቃል መሰብሰብ አለበት ለመንፈሱ መመገብ አለበት እግዚአብሔር አምላክ ስሙ የተባረከ ይሁን ያን ጊዜ እምነቱ ይሰራለታል አሜን ሁለተኛው ምንድነው ካላችሁ ማሰላሰል ይሄ ለዘመን የሚሆን ነገር ነው መንገራችሁ እስኪ አሰላሰላለሁ በሉ አጠገባችሁ ያለውን ሰው ገብቶሃል ወይ የሚለው የእግዚአብሔር ሰው በሉት እስቲ የእግዚአብሔር ሰው የሚለው ነገር ገብቶህ ነው ወይ በሉት ዛሬ በሉት እግዚአብሔር አምላክ መንፈሳዊ የሆነውን እምነት ላንተ ይሰጣል አሜን አሜን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ስለ ብርሃንና ስለ ወቀት የእግዚአብሔር ቃል የሚለውን ነገር አንድ ጥቅስ ልስጣችሁ መዝሙር 82 ቁጥር 5 ላይ አያውቁም አያስተውሉም በጨለማ ውስጥ ይመላለሳሉ የምድር መሰረቶች ሁሉ ተናወጡ ይላል ሰምታችኋል አያውቁም ከዛስ አያስተውሉም ማለትና የውቀታቸውንና ያለማስተውላቸውን ጥግ በምን ገለጠው ካላችሁ ሁለተኛው መስመር ላይ በጨለማ ውስጥ ይመላለሳሉ ሰው በጨለማ ውስጥ ይመላለሳል ማለት ስለ እግዚአብሔር የኪዳን ቃል ምንም አያውቅም ማለት ነው ስለዚህ በጨለማ ውስጥ ይመላለሳሉ የምድርም መሰረቶች ሁሉ ተናወጡ ይላል ነውጥ በአገር ደረጃ በምድር ደረጃ በቤተሰብ ደረጃ የሚመጣው በጨለማ ውስጥ ለምን በጨለማ መሆን ማለት ቤት ውስጥ የጨለመ ነገር እንድታስቡ ሳይሆን ባለማወቅ የእግዚአብሔርን ኪዳን ባለመረዳት የሚደረጉ ጉዞዎች ተቀላላ የጨለማ ጉዞዎች ናቸው ዛሬ በኢየሱስ ክርስቶስ ስም አይኖቻችሁ ይከፈታሉ የእግዚአብሔር ኪዳን በኢየሱስም በልባችሁ ላይ እንደማህተም ይታተማል አንድ ሰው ጮሆ አሜን ይበል ሁለተኛው ማሰላሰል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ማደግህ አለው ጢሞቴዎስን ጳውሎስ በነገር ሁሉ እንዲገለጥ ይህንን አስብ ይህንንም አዘውትር ማደግህ በነገር ሁሉ እንዲገለጥ ይህንን ምን በል አስብ ከዛስ ይህንንም አዘውትር ምንድነው ማሰላሰል ማለት ማሰላሰል ማለት ምንድነው አንዳንዶቻችን እየሰራን ቃሉን እናነባለን እየሰራን የሆነ የሆነ ነገር እናረጋለን እየሰራን የሆነ የሆነ ነገር እንሰራለን አይደለም አይደለም ወይ ያንን የሆነ የሆነ ነገር ምን ሰራቸውን ስራዎች በጠቅላላ ምን አደርጋቸውን ነገሮች በጠቅላላ አሰላሰልን ሳይሆን አነበብን ነው የሚባል ማሰላሰል ማለት ቆይቶ መረዳት ማለት ነው ጆቻችሁን አንሶ እግዚአብሔርን ቃል የእግዚአብሔርን ሐሳብ ኪዳን ቆይታችሁ መረዳት ወደምትችሉበት ከፍታ ዛሬ በኢየሱስ ስም ታልፋላችሁ አሜን ጌታ ኢየሱስ ክርስቶስ ከመቃብር ከተነሳ በኋላ ወይም በመቃብር ውስጥ 3 ቀን ከቆየ በኋላ ያንን 3ኛው ቀን ላይ መቃብሩን ቼክ ለማድረግ ብዙ ሐዋርያቶች በተራ በተራ ሄደዋል ግን አይተው ነው የመጡት አንድ ሴት ግን በዛ ሄዳ ተቀመጠች ይላል ተቀምጣ አልተመለሰችም ማሰላሰል ስትጀምር የእግዚአብሔር መልአክ ታያት ይላል አያችሁ የሆነ ነገር እስከምትይዙ ከመታነቡት ወይም ከእግዚአብሔር ቃል ኪዳን ውስጥ የሆነ ነገር እስከተጨብቁ ድረስ ዝም ብላችሁ ያንን ቃል ያሰላስላችሁ መቆየት ነው የእግዚአብሔር ልጅ ኢየሱስ ይባረክ ማሰላሰል ማለት አሜን ነው አንድ ሰው ጮሆ አሜን ይበል እስኪ ዛሬ አሰላስላለሁ ይበል አሜን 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 የዚህ ህግ መጽሐፍ ቃል ካፍ አይለይ ለያሱ የነገረው ነው አይለይ ነገር ምን ይላል እንዲከናወንልህ እንዲሳካልህ
አሰላሰ የእግዚአብሔር የኪዳን ቃል እግዚአብሔር አምላክ ስሙ የተባረከ ይሁን። እግዚአብሔርን አምናችሁ የመጣችሁ ዛሬ ጆቻችሁን አንሶ የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ታምራት ያረጋል። አሜን። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ታምራት ያረጋል። አሜን። አንድ ሰው ጮሆ አሜን ይበላ። በኢየሱስ ስም አሜን በሉ። ሃሌሉያ። ሶስተኛው ጸሎት ነው። እስቲ ጸሎት በሉ። እዚህ ጋር ብዙ ነገር ልነግራችሁ ፈልጋለሁ። እስቲ አንድ ሰው ጸሎት በል። እስቲ አንድ ሰው ተንበርክኮ መሬት ላይ ይሄን ጉልበቱን መሬት ላይ ገና ሲያስነካ ምንም ሳያወራ አምኗል ማለት ነው። ምክንያቱም መንበርከክ በራሱ የእምነት የመጀመሪያው መገለጫ ነው። አሜን። አንድ ሰው አሜን አላለም? ማርቆስ ምዕራፍ 11 ላይ እንደዚህ ብሎ ይናገራል። የእግዚአብሔር ቃል 11 ቁጥር 24 ላይ ስለዚህ እላችኋለሁ የጸለያችሁትና የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችኋል። እንዳገኛችሁ እመኑ ይሆንላችኋል። ይሆንላችኋል ያለው ምኑን ነው? የጸለያችሁትንና የለመናችሁትን። ማን ነው እዚህ ውስጥ የጸለየ ሰው? አንዳንድ ሰው ያጉረመርማል እንጂ አይጸልይም። ምንድን ነው ይሄ ነገር? ምን አድርጌ ነው እንዲህ ቁጣ የመጣብኝ? ምን በደልኩ? ምን በደልኩ? ይሄ ጸሎት አይደለም፣ ማጉረምረም ነው። ምን ጥሎብኝ ነው እንዲህ አይነት ትዳር ውስጥ የገባሁት? አረ ው ከዛ ምን ይላል? እኔ ለእግዚአብሔር ብነግረውም አልሰማለኝም። መቼ ጸለይክ መጀመሪያ? አጉረመረምሽ እንጂ አጉረመረምክ እንጂ። እግዚአብሔር አምላክ ማጉረምረም አይደለም ያለው፣ የጸለያችሁትና ምን ያላችሁት የለመናችሁትን ነው የሚለው። ያልጸለየና ያልለመነ ሰው ምንድን ነው የሚቀበለው? ብዙ ሰው ጸሎት የሚለው መርመሪንግ ወይም ማጉረምረምን ነው። ጆቻችሁን አንሱ። ማን ነው የጸለየ እዚህ ውስጥ? እዚህ ውስጥ የጸለየ ማን ነው? ያላጉረመረመ ግን የጸለየ እግዚአብሔር ሆይ ጤናዬን መልስ ብሎ የጸለየ። አንዳንድ ሰው እንደዚህ ይላል፣ እኔ ምን ያልሆንኩት ነገር አለ? ለሰው ቅን ነኝ፣ የዋህ ነኝ። የእሱም በጎነት ነው የሚና፣ የዋህ ነኝ፣ በሰው ላይ ክፉ አላስብ፣ ጥሩ ሰው ነኝ። ሰው ሁሉ እንዳመሰገናኝ ነው። እስቲ ስለ እኔ እንደው ይጠየቅ። ምን አድርጌ ነው ታዲያ ይሄንን የማይድን ነቀርሳ ላይ ላይ የጨመረው ይላል። ይሄ ጸሎት አይደለም፣ ማጉረምረም ነው። እግዚአብሔርም ደግሞ አምላክ ደግሞ ያለው ምንድን ነው? የጸለያችሁትንና የለመናችሁትን። አጠገባችሁ ያለውን ሰው ማጉረምረምና ጸሎት ለይ በሉት እስቲ። እግዚአብሔር ያለው በሉ ጸልዩ ነው እንጂ አጉረምርሙ አይደለም። ማጉረምረም ጸሎት አይደለም። እግዚአብሔር አይሰማም። እንደውም እግዚአብሔር ይህ ሕዝብ አንገተ ደንዳና ሕዝብ ነው፣ ያጉረመርማል፣ ከእርሱ ጋር አልወጣም፣ ከወጣው አንገቱን እሰብረዋለሁ ብሎ ተናገረ። የሚያጉረመርሙ ይሰበራሉ እንጂ ጸሎታቸው አይመለስም። አንዳንድ ሰዎች አይጸልዩም። ሁለተኛው ይናገራሉ፣ ግን ይናገራሉ። ይናገራሉ ማለት ጸሎት ትኩረት ይፈልጋል። ትኩረት ማለት መሰብሰብ፣ ወደ መንፈስ ዓለም መግባት ይፈልጋል። በጣም ተመራጭ የሚሆነው ለዚህ የተለየ ቦታ አዘጋጅቶ ተንበርክኮ ከእግዚአብሔር ጋር መነጋገር ነው፣ ሌላ ሐሳብ ሳይረብሸው። ግን እየሄዱ መጸለይ ይቻላል፣ እየነዱ መጸለይ ይቻላል፣ ወክ እያደረጉ። ግን ትኩረት አቴንሽን ወደ ተሰበሰበበት ዓለም ማድረስ ነው ጸሎት ማለት፣ መናገር አይደለም። ምክንያቱም ማርቆስ ምዕራፍ 6 ላይ አህዛብም እንኳን በመናገራቸው ብዛት የሚሰሙ ይመስላቸዋል ይላል። ስለዚህ እንደ አህዛብ ዝም ብላችሁ አትድገሙ ይላል ጸሎት ሲታለ። ዝም ብላችሁ እንደ ማነብነብ አይደለም ጸሎት። አጠገባችሁ ያለውን ሰው ስትጸልይ በሉት በትኩረት ጸልየህ ከሆነ የእግዚአብሔር ቃል ታገኛለህ፣ ይመለስልሃል ይላል በሉ። እየሰማችሁ ነው ወይ? አንድ ሰው እየሰማ ነው እዚህ ውስጥ? አንዳንዶቹ ዝም ብሎ ነው የተናገሩት፣ አልጸለዩም ግን ጸለዩን ይላሉ። አንዳንዶቹ አግረምርመዋል ግን አልጸለዩም፣ ጸለይን ግን ይላሉ። ስለዚህ እግዚአብሔርን ጥፋተኛ ለማድረግ ይናገራሉ፣ ወይም የኔ ጸሎት አልተሰማም ብለው ይመረራሉ። መቼ ጸለዩ? ተናገሩ እንጂ
መቼ ጸለዩ? አግሮመሮሙ እንጂ እግዚአብሔር አምላክ የጸለያችሁትና የለመናችሁት ቸቻችሁና እሱ እጸልያለሁ በሉ እለምናለሁ በሉ እጸልያለሁ እለምናለሁ በሉ የጸለይኩትና የለመንኩትን ዛሬ በኢየሱስ ስም አገኘዋለሁ። የጸለያችሁ እኔ የተናገራችሁ አላልኩም፣ የጸለያችሁ ያግሮመረማችሁ አላልኩም፣ እኔ የጸለያችሁ በጌታ በኢየሱስ ክርስቶስም ዛሬ ታገኙታላችሁ። አንድ ሰው ጮሆ አገኘዋለሁ ይበል። የጸለየ ሰው ካለ ምን ይላል? እግዚአብሔር አምላክ የሚጸልዩ ሰዎች እምነታቸው ምን ያረጉ ነው? እያልተለማመዱ ነው ማለት። እግዚአብሔር አምላክ በዚህ የእምነት ቁልፍ አማካኝነት እናንተን ይሰማል። ብርሃን ሊበራላችሁ ይገባል። ስለ ጉዳዩ በጣም አትኩሮታችሁን ማሰላሰላችሁን ይፈልጋል። ደግሞ የሚጸልይ ሰው እግዚአብሔር ይፈልጋል። የእናንተ እምነት ሙሉ ሆኖ በእግዚአብሔር ፊት የሆነ ጠብ በሚል ነገር በሕይወታችሁ እንዲሆን ከፈልጋችሁ ንኝን ታረጋላችሁ። አንድ ሰው አሜን አላለም ግን? የሚያምን ሰው እስቲ ጮክ ብሎ አሜን ይበል። ሲያጠገባችሁ ያለውን ሰው ዛሬ በሉት፣ ጸልየህ ከሆነ እግዚአብሔር አምላክ ልመናህንና ጸሎትህን ይሰማል። አሁን ታገኘዋለህ በሉት። አራ አሜን አሜን አሜን። ቤተ ክርስቲያኔን በዚህ ዓለት ላይ ይሰራሉ። የገሃነም ደጆች ምን አይሏትም? አይችሏትም። ዛሬ በቤተ ክርስቲያን የገሃነም ደጆች የሚቋቋሟት ነገር ካየች ወይም የሚቋቋሟት ነገር አለ ካላችሁ እነግራችኋለሁ፣ ቤተ ክርስቲያን አደጋ ውስጥ ነች፣ ወይም የክርስቶስ ቤተ ክርስቲያን አይደለችም። እግዚአብሔር አምላክ የሚፈልጉትን የሚጠይቁበት የሚጠይቁትን የሚቀበሉበት ቤት የገሃነም ደጆች የማይችሏት ቤት ናት። ያቺ እውነተኛ ቤተ ክርስቲያን ምስክርነት የሚሰማበት፣ ሰው ከካንሰር የሚፈወስበት፣ ሰው ከበሽታ ነፃ የሚወጣበት፣ እግዚአብሔር አምላክ የሚናገርበት፣ ተአምራት የሚያደርግበት ድንቅ ቦታ ነች። እቺ ቦታ እዚህ ያለች። አንድ ሰው ጮሆ እጸልያለሁ ይበል። እግዚአብሔር አምላክ ይሰማኛል በሉ። አንድ ሰው አሜን። ማን ነው እግዚአብሔር አምላክ ዛሬ አንድ ነገር እንዲያደርግ የሚፈልግ ሰው? ክብር ለኢየሱስ ይሁን። ይኸውላችሁ ማመን ማለት እግዚአብሔር በሚሰራው የመለኮት ኃይል መደገፍ ማለት ነው። ማመን ማለት ሁል ጊዜ በየትኛውም ጊዜና ሰዓት ስጠራው የሚመልስልኝ ዓለም አለ ብሎ መረዳት ማለት ነው። ጭቻችሁን አንሱ። ያ ሰው የት ይላችኋል? ብትችል ብላቴናዬን እርዳ ሲሆን ብትችል ትለያለህ እንዴ? ለሚያምን ሁሉ ይቻላል። ከዛ ምን አለ ሰውየው? እባክህን አለማመኔን እርዳ። ጆቻችሁን አንሱ። አሁን ጊዜው እንዳያልፍብህ ከፈለክ፣ ጊዜው እንዳያልፍ እቺ ቀን እቺ ሰዓት ለእኔ ተአምራት ያልክ ካልክ ይሁን ካልክ ጌታ ሆይ በል፣ አለማመኔን እርዳው። የእምነት ቅባት በላይ ላይ አሁን ይምጣና ዛሬ ኃይልህን አሳየኝ። ልንካው በኃይልህ በሉ። ልነካካ ዛሬ የሆነ ነገር ይሆናል። ዛሬ ግድ የለም። አንድ ሰው እግዚአብሔር አምላክ ያገኘዋል ዛሬ። አንድ ሰው እግዚአብሔር አምላክ ያገኘዋል ዛሬ። የአንድ ሰው ሕይወት ዛሬ በኢየሱስ ክርስቶስም በዚህ ቅባት ይገኛል። አራ አንድ ሰው ጮሆ አሜን ይበል። አንዳንድ ጊዜ የጨለመው ዓለም ላይ የሚፈልገውን ሁሉ ጥረት ሲያደርግ አንተን ወይም አንቺን መንካት ያቃተው ውስጥሽ ላይ ወይም ውስጥህ ላይ እግዚአብሔር አምላክ
ልታምነው ወደምትችለው ነገር የሚያስጠጋ ወይም ለማመን የሚያስችል ነገር ወይም ቅባት ውስጥ ላይ አለ ማለት ነው። እንዴ መልክህን ፈርቶ አይደል? ወይም ደግሞ ገንዘብን ወይም አቅምን አይቶ አይደል? ውስጥ ያለውን የእምነት ኃይል ወይም ቅባት። አሁን አይኖቻችን በመንፈስ ዓለም በራእይ ወይም በተለያየ መንገድ ተከፍቶ ብታዩ የናንተ እምነት ልክ ያንቺ እምነት ልክ ቁመቱም ሳይዙም ውፍረቱም ጥንካሬውም ይታወቃል። አሜን አላለም አንድ ሰው? አንድ ጊዜ ከዛሬ ላይክ 9 ወይም 8 አመት በፊት እግዚአብሔርን አንድ ነገር ጠየቅኩት። ወደዚህ ሲሄድ ታምራት ታሳየኛለ። እኔ በቃ በዚህ መለኮታዊ ኃይል ብዙ ሺ ሰዎች መተው ለምንድን ነው የማይጠቀሙት? ምንድን ነው ዝም ብሎ ከአምስት ሰው ጋራ ዝም ብዬ መቀመጥ ብዬ ስጠይቀው የእግዚአብሔር መንፈስ እንደዚህ ያሳየኝ፣ እችን የምታክል ሰውና ስልክ እንጨት የሚያክል መስቀል እችን የምታክለው ሰውዬ አንስቶ ሊሸከመው ሲጥር ሲያነሳ አልነሳ ሲለው አየሁ። ጌታ በዛው ራእይ ውስጥ ሆኖ ገናና አለኝ። በቃ ምንም ባጭሩ አንዳንድ ሰው የሚጠይቀውና ያለበት ደረጃ ማለት ያንተን ቁመትና እዚህ ዓለም ላይ ያለህን እድሜ ማለት አይደለም። ደረጃ ማለት የገባህበት የመንፈስ ዓለም የገባሽበት ወይም የደረሽበት የእምነት ልክና ቁመና መሸከም የምትችልበት ቦታ ሲደርስ ራሱ ያቃል ኃላፊነቶችን ይሰጣል። በዛ ደረጃ ግን እንዲህ ያለ ማንሳት ማትችለውን ነገር እግዚአብሔር አይሰጥም። አሜን። ልክ እንደዚህ ሁሉ የጠየቅሽው አንድ የሆነ ሰው ሊያደርገው የማይችለውን ከባድ ነገር ከሆነ ከባድ እምነት እላይሽ ላይ መምጣት አለበት። ማን ነው አሁን ከባድ ነገር ነው አባቴን የምጠይቀው የሚል ሰው ማን ነው እዚህ ውስጥ? በቃ እዚህ ሜጄ ሞክር ያለው አልሆነም ብለው የሚሉ ሰዎች አይታችኋል? እዚህ ስመጣ ግን ሆነ የሚሉ ሰዎች አይታችኋል? ነገሩ የኔን ቁመት ወይም የቤተ ክርስቲያኑ ውበት ምናምን ለመናገር ሳይሆን የገባንበት የእምነት ዓለምና የመንፈስ ዓለም ቁመት ነው እሱን የሚሰራው። እግዚአብሔር እሱን ይፈልጋል። ተቀበይ በኢየሱስም ተቀበሉ በጌታ በኢየሱስም። ቻታካቫዲያማስ አየሻንቺ የምትጠይቂው ትልቅ ነገር የሚያስፈልግ ነው። እላችሁ መንፈሳዊ ዓለም ላይ ደረጃ የሚባለው ነገር በዚህ ነው። እንኳን የብርሃኑ ዓለም የጨለመው ዓለም ላይም እኔ አልችለውም እንትና እዛ የፈረቀሳው ጋር ሂድ ይለዋል። ምን ማለቱ ነው? ከኔ በላይ እሱን የሚሰራ እዛ አለ እኔ ጋር አልችለውም እያለ ነው። በእግዚአብሔር ዓለም ውስጥ ግን መንፈስ ቅዱስ ትንሽ፣ መንፈስ ቅዱስ ትልቅ የሚባል ነገር የለም። ትንሽ መንፈስ ቅዱስ፣ ትልቅ መንፈስ ቅዱስ የሚባል ነገር የለም። ትንሽና ትልቅ ያደረገው ሰዎቹ ወይም አገልጋዮቹ የገቡበት የቅባት ዓለም ነው። አንድ ሰው አሜን አላለኝ? አየሽ፣ እንትና ጋ ያልተሰበረው ነገር እዚህ መጥቶ ከተሰበረ የገባንበት የመንፈስ ቅዱስ ዓለም ነው። አሜን አላለም? አሜን። እንጂ እዛ ያለችው መንፈስ ቅዱስ እቺን ነው የምታክለው፣ እዚህ ያለው ደግሞ ትልቅ። መንፈስ ቅዱስ አንድ ነው። የእግዚአብሔር ቃል ሲናገር አንድ አምላክ፣ አንድ ጌታ፣ አንድ መንፈስ አለ። አሜን። ትልቅና ትንሽ የለም። ነገር ግን የሚያገለግሉት ሰዎች የሚገቡበት ወይም እላያቸው ላይ የተቀመጠ የቅባት መጠን አለ። ዛሬ የአንድን ሰው ቀንበር ሰብራለሁ እኔ። whatever it is አምጣው፣ ሰብራለሁ በኢየሱስ ስም። አንድ ሰው ጮሆ ይሰበራል ይበለኝ። ምን ነው አሜን አይለኝም? አንድ ሰው ባካችሁ። ባለፈው እያገለገልኩ መንፈሱ በጣም አደገኛ መንፈስ ነውና ብዙ ጭፍሮች አሉት። ሴቲቱ ላይ ተቀምጦ ከጉባኤው ውስጥ
ስድስት ነው አምስት ሰው በተራ በተራ ጠራው አሶጡ አልኩ በኢየሱስ ስም ሲላት ከት ብላ ትስቃለች ኦኬ ለማስተማር የፈለኩት በዚህ የሚሰራ በዛ የሚሰራ ብዬ ለማበላለጥ አይደለም ስለ የቅባት መጠን ነው ልናገር የፈለኩት እየገባችሁ ነው ግን ከዛ በኋላ ስንት ጊዜ ነው ብዬ ስጠይቀው ይሄን ያላመት በጌታ ቤት ይሄን ያመል አንዳንዱ አገልግላለሁ ሚልም አለ ኦኬ አንተኛውና እስኪ አስወጣው ይሄን እሰሰው በናዝሬቱ ጌታ በኢየሱስም አዛሃለሁ ምናምን ሲል ምናምን ይላል አንዳንዶቹ ደግሞ አዛሃለሁ ሲሉት ነቅነቅ ያረጋዋል ግን አይጥለው እየሰማችሁ ነው በኢየሱስም ሲለው እንደውም አንድ ጊዜ ትዝልኝ አንድ ወንድና ሁለቱም ወንድ ናቸው አነቃነቁት ማለት ነው መንፈሱን ግን አልወደቀላቸው እስቲ አንተ ቀጥላል አነቃነቀው ግን እስቲ አልወጣም ከዛ አስተማርኩ ለማለት የፈለኩት እዚህ ውስጥም አላችሁ እላያችሁ ላይ ያለው ቅባት የሚያነቃንቅ አለ አንዳንዱ ደግሞ ምንም ከቁም ነገር ማይቆጥር ጨለማ የሚስቅበትም አለ ገና አልደረስክም ልጅ ነህ ቤቢ ነህ ያለው ነው አንዳንዱ ደግሞ ነቅነቅ ያርገዋል አንዳንዱ ሊጥለው ይደርሳል አንዳንዱ ያርገዋል ዛሬ ይው እንድች የለ እንዲ የለ የገባው ሰው አለ እዚህ ውስጥ አይ የገባው ሰው ነው ያልኩት የገባው ሰው ነው ያልኩት እዚህ አንድ ነገር ለመስበር የምትችልበት መለኮታዊ አቅም በኢየሱስ ስም በእምነት መጣ ላይ ላይ ቀመጣል ይላል አየ ከዛ መሰዊያ ላይ ሆነ ውጣ ስትለው አንተ የደረስክበትን የመንፈስ ዓለም ወይም የቅባት ጉልበት ነው የምትገልጠው አየ ጥሩ ከሄድክ ታነቃንቀዋል በጣም ጥሩ ከሄድክ ትሰብረዋል በጣም ጥሩ ከሄድክ ደብዛውን ታጠፈዋል በጣም ጥሩ ከሄድክ ለመጨረሻ ጊዜ ትቀብረዋል according to your level ነው እንደ በጠነ ዛሬ ጆቹን ያንሰ አንድ ሰው ይሄ ዝግጅት ይፈልጋል በእግዚአብሔር ፊት መጸለይ ይፈልጋል የእግዚአብሔርን ቃል መብላት ያስፈልጋል በቅባት ማደግ ያስፈልጋል መንፈሳዊ አባት እንዲኖራችሁ ያስፈልጋል የሚቀባችሁ መንፈሳዊ ነገራችሁን የሚከታተል መንፈሳዊ ሰው ያስፈልጋችሁ ብዙ ነው ነገሩ ነገር ግን አንድ ሰው ዛሬ በጌታ በኢየሱስ ክርስቶስም የጨለማን ኃይል ሊገለብጥ የሚችልበት ቅባት ላይ ሆነ ወደቀ ጆቻችሁን አንሶ አባቴ ሆይ በሉ አይሰማ አባቴ ሆይ በሉ ቅባት የምነት ቅባት ሰጠኝ በሉ አንዳንድ ሰው መንፈሳዊ ነገር ስላልገባው እንዲላል ቤቱ ሲጸልይ ሻርፓን እንደዚህ ያረጋች ላንዳንዱ ሰው ጸሎት ቀልድ ነው በሰላም እንደዋልከኝ በሰላም በዚህ አካባቢ ያለን እሱ በዚህ አካባቢ ላይ የምትሰሩ ጨለማ ያለ እሱ ስም ብላ ልጆቹን አስተኙ አንቺ አስተኙ አልብሽው እሱ ምንድነው የምሰማው ጫጫታው ትልና ትሄድና ታስተካክላቸውና ደሞ ትመጣለች ከዛ እሱ ሰይጣን ምን እንደሚያርክ ታካለ ዛን ሰዓት በጣም ነው የሚያስቀው ማለት እንትን የለውም ማለት ነው አንድ ሰው ጮሆ አሜን ይበል ባካችሁ አንድ ሰው ሲ ብድግ አርገው አንተ ግን ስትጸልይ ወደ እልፍኝ ምን በል ግባ ካንተም በኋላ መዝጊያውን በል ዝጋ አአ ምን በል ነው ሎኬት አርግ ምንም ነገር ዲስኮኔክት አርግ ተቋረጥ ማለቱ ነው ከምንም ነገር ጋር አትገናኝ ልጄ ሚስቴ ቁርሴ ምሳዬ የሚባል ነገር የለም ዘጋጋና አንሳና ወጋው በል ያለው ለምና ጂሰስ አረ አንድ ሰው ጮሆ አሜን ይበል አንድ ሰው እየጸነ ጌታ ሆይ ምንም ይሰማኝ ይላል ገነፈለን የጣድኩት ነገር አልገነፈለም እኮ ሰይጣን በጣም በጣም የሚገርመው ትሪኩ
ልክ ስትንበረከክ መስራት የሚገባህን ዋና ዋና ነገር ያስቀምጥልሃል። እንትኑ ገነፈለ በር አልተዘጋም እስቲ ምናምን ቼክ አርጊው ኮአላሽ ሚዝ ነገር እንዳይኖር የሆነ የሆነ ነገር ይመጣል ብቻ ለእንትና የሚሰጠው ነገር አልደረሰም አልተሰጠም መቼ ይታለ እንትኑ እንትኑ አልተላከም ማይመጣ ነገር የለም በቃ ጸልያትም ከዛስ ተነስተ ለጸልይ የመጣው ሰውዬ ሄሎ ቀድም ለልከ የነበረ ደረሰ ወደ ማለት ተገበ በቃ አለቀ እንደዚህ ነው የምትሆነው እጆቻችሁን አንሱ ዛሬ የሆነ ነገር ይቀየራል በእውነት አአ ይሁን የሚል ሰው ይሁን ይበልባካችሁ ይቀየር ካልክ ይቀየር ይሄ የእምነትን ነገር ሚሸረሽር ሰይጣንን እንደው እንደፈለገ እንዲሆን የሚያረግ ወገቡ እንዲሰበር ማያደርጉ ማንኛውም ነገሮች ዛሬ ከላይ ላይ ይነሳሉ ይወላችሁ አንድ ሰው አፈነዳው እዚህ ጋር በኢየሱስም የዚህ መንፈስና ቅባት በላያችሁ ላይ ይምጣ ዛሬ አንድ ደሞ እንዲያል ይርበኛል ምግብ ተዝም ይለይ ልትንበረከክ ነዋል ይማል ያረግ ይችላል አጋንንት ነው እንጂ እግዚአብሔር ወይ አንዳንዱ ህይወቱ ልክ አይደለም ጆቻችሁን አንሱ ዛሬው ይው ህያው እግዚአብሔር መስከረ ነው ከዚህ ስትገቡ ተሸክማችሁ ነው የምትገቡት ህያው እግዚአብሔር መስከረ ነው ተሸክመሽው ነው የምትገቢው እንቅባት ተሸክመው ነው የምትገበው ራሱ ያቃል ሰይጣን ራሱ ያቃል በርሽን ዘጋ ስታረጊ አየሩ ሁሉ መጽዳት ይጀምራል ያን ጊዜ የዘር ማንዘር መርገም መሰበር ይጀምራል የዛን ጊዜ የተዘጋ ደጅ መከፋፈት ይጀምራል የተቀመጠ ተራራ መነሳት ይጀምራል በህይወት ያለ አስቸጋሪ ነገር መንቀጥቀጥ መቅለጥ ይጀምራል ህይወታችሁ ላይ የዞረ ያጨለማ መደንገጥ ይጀምራል መቼ ስትለኝ ተሰብስበ በአምላክ ፊት የገባ ሰዓት አጠገበ ያለውን ሰው ከዚህ በኋላ ስትጸልይ በሉት ወደልፈኝ ግባ ዝጋ ከዛ በኋላ ምንም ቢመጣ ሳትጨርስ አትነሳም አታይም አትሰራም በቃ እንደዚህ ከለመደብ ብድግ ብለ ሲል ምን ነው ምንድነው ምን እየጸለይ ብድግ ብለ ምን በሩ ሲጥ ሲል ተሰማኝ ሲጥ አላለም እኮ አላለም ሄዳ ስታየው ተዘግቷል ሲጥ የሚያረግላት ማን ነው ወጋውት ሱራ አንድ ሰው ጮሆ ስትጸልይ በሉ ከዛሬ ጀምሮ ተሰብሰብ በሉት አዎ አንድ ሰው አሜን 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 የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ